ህዝበ ክርስቲያን እንግዲህ እንደምትመለከቱት መድኃኔዓለም ብቻውን ደባል የለውም፣ ካጠገቡ ብቻውን ይወጣል፣ ብቻውን ይገባል። ገባ ከመንበሩ መድኃኔዓለም ብቻውን ማደሩ እያሉ ሊቃውንቱ ሌሊቱን ሲያመሰግኑ አድረው ነበር። ገባ ለብቻው፣ ገባ ከመንበሩ ብቻውን ማደሩ እያሉ በግዕዝ አባቶች ሌሊት ስለ መድኃኔዓለም እየዘመሩ አደሩ። ህዝበ ክርስቲያን፣ የሰላም ሐዋርያ ባህታዊ አባታችን አባ ገብረ ጊዮርጊስ ይህ ቦታ በፊት አምልኮተ ጣዖት የሚፈጸምበት ነበር። የመድኃኔዓለም የኢየሱስ ክርስቶስ ከግራ ጎኑ የፈሰሰው የደም ጠብታው በቅዱስ ሩፋኤል አማካኝነት ከዚች ቦታ ላይ አርፋለችና የተመረጡት የሰላም ሐዋርያ ባህታዊ ህንፃውን እንዲሰሩ ህንፃ ለመስራት መመረጥ ያስፈልጋል። ህዝበ ክርስቲያን፣ ከተመረጡት ሰዎች ደግሞ አንዱ ባህታዊ አባታችን አባ ገብረ ጊዮርጊስ ናቸው። እሳቸው ተመርጠው እኛን ያስመረጡ፣ እሳቸው ተቀድሰው እኛን ያስቀደሱ፣ እሳቸው ተባርከው ህዝበ ክርስቲያንን ያስባረኩ ታላቅ የሰላም ሐዋርያ ባህታዊ አባታችን አባ ገብረ ጊዮርጊስ ናቸው። ህዝበ ክርስቲያን፣ እንግዲህ ይህን ህዝብ የምታዩት ቀድሞ ለጣዖት አምልኮ ነበር የሚወጣው። ዛሬ ግን ታቦተ መድኃኔዓለምን ለማክበር መንፈሳዊ አለባበስ ለብሰው ደስ በሚያሰኝና እጅግ በሚማርክ መልኩ እያከበሩ ይገኛሉ። ከጣዖት አምልኮ ወደ ቅድስና ወደ ቤተ እግዚአብሔር መመለሳቸው ደስ ያሰኛል። ይሄ ሁሉን ነፍስ አትርፈዋል የሰላም ሐዋርያ ባህታዊ አባታችን አባ ገብረ ጊዮርጊስ። እናንተንም በአውሮፓ ዓለም ያላችሁት ነፍሳችሁን ታደጓችሁ። እሳቸው ለቅድስና ተነስተው እናንተን አስነሱ። የመንፈስ ልጆቻቸው እግዚአብሔር እንኳን ለዚህ ክብረ በዓል አበደረሳቸው አበቃቸው። በጣም ደስ የሚያሰኝ ነው። እኛንም ለቅድስና እናንተንም ለቅድስና አነሳሱ። እኛንም እሳቸው ተመርጠው እኛንም አስመረጡ። እግዚአብሔር በእድሜ በጤና ያቆይልን፣ ሰላሙን ያብዛላቸው፣ ጤናቸውን ይስጣቸው። አሁንም ገና ብዙ ህንፃ እናነጻለን፣ ብዙ ቤተ መቅደሶችን እንሰራለን። ገና የተዘጉ ቤተ መቅደሶችን እናስከፍታለን። ደጆችሽ አይዘጉ የሚለውን መፈክር ይዘን የቤተ እግዚአብሔር መገልገያ የሆኑትን ቤተ ክርስቲያኖችን እናስከፍታለን። እናንተንም ለዛ ክብር ያብቃችሁ። ታላቁ መድኃኔዓለም አባታችን ኢየሱስ ክርስቶስ ወደ አዲሱ ህንፃ ገብቶ ለማስመረቅ ሁላችሁን ያብቃችሁ፣ ያብቃን። አሜን።